በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተሐድሶ ክፍል 3 መሰረቷ ጉልላቷ አርሶ ነው ሙሽራዋም መስቀል ላይ የሞተው ዛሬም ነገም ያው ነው ለዘላለም አትንገሩን አዲስ ጌታ የለም አትንገሩን አዲስ ጌታ የለም። መስቀል ድህነታችን የተፈጸመበት ነው። ዮሐንስ 19 ቁጥር 30 የሥጋና የነፍስ እርግማን የተወገደበት ነው። ዘዳግም 21 ቁጥር 23 ገላትያ 3 ቁጥር 13 ዲያብሎስ የተሸነፈበት ነው። ኤፌሶን 2 16 በሰውና በእግዚአብሔር መካከል የነበረው የጥል ግድግዳ የፈረሰበት ነው። ኤፌሶን 2 15 እግዚአብሔር ለሰው ያለውን ፍቅር የገለጠበት ነው። ዮሐንስ ምዕራፍ 3 ቁጥር 16 አንደኛ ዮሐንስ ምዕራፍ 4 ቁጥር 9 በሰውና በእግዚአብሔር መካከል እርቅ የተፈጸመበት ነው። ሮሚ 5 ቁጥር 10 ኤፌሶን 2 ቁጥር 16 የገነት በር የተከፈተበት ነው። ሉቃስ 23 ቁጥር 33 የይቅርታ ዙፋን ነው። ሉቃስ 23 ቁጥር 34 የሰላም አደባባይ ነው። ኤፌሶን 2 16 ቅዱስ ጳውሎስ ከጌታችን ከኢየሱስ መስቀል በቀር ሌላ ትምክህት ከኔ ይራቅ ያለው ለዚህ ነው። ገላትያ 6 16 መስቀል የእግዚአብሔር ኃይል የተገለጠበት እየተገለጠበትም የሚኖር መሆኑን ተናግሯል። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 18 ቅዱስ ዳዊትም የእግዚአብሔር ወዳጆች ከሰይጣን ጦርነት የሚያመልጡበትና የሚድኑበት ኃይል ያለው ምልክት መሆኑን አስቀድሞ በትንቢት ተናግሮ ነበር። መዝሙር 59 ቁጥር 4 እግሮቹ በሚቆሙበት ስፍራ ሰግዳለሁ በማለት ለመስቀሉ ስግደት እንደሚገባ ተናግሯል። መዝሙር 131 ቁጥር 7 ምክንያቱም የጌታ እግሮች በመስቀል ችንካር ላይ ቆመው ውለዋልና። ያዕቆብ በጣም የሚወደውን ልጁን ዮሴፍን ከባረከው በኋላ የልጅ ልጆቹን ደግሞ አባቶች አብርሃምና ይስሐቅ በፊቱ የሄዱለት እርሱ እግዚአብሔር ከታናሽነቴ ጀምሮ እስከ ዛሬ ድረስ እኔን የመገበኝ እግዚአብሔር ከክፉ ነገር ሁሉ ያዳነኝ መልአክ እርሱ እነዚህን ብላቴኖች ይባርክ፣ ስሜም የአባቶቼ የአብርሃምና የይስሐቅ ስም በእነርሱ ይጠራ ይብዙ እያለ እጆቹን አመሳቅሎ ባርኳቸዋል። ዘፍጥረት 38 ቁጥር 15 እኛም ክርስቶስ በደሙ በቀደሰው መስቀል እንባረካለንም። ያዕቆብ በግንባሩ ወደ በትሩ ጫፍ ተጠግቶ ይሰግድ እንደነበር ግንባራችንን ወደ መስቀሉ አስጠግተን እንሳለማለን፣ እንሰግዳለን። ዕብራውያን 11 ቁጥር 21 ሙሴ እጆቹን ግራና ቀኝ ዘርግቶ የመስቀል ምልክት ሰርቶ በሚጸልይበት ጊዜ እስራኤል ኃይል አግኝተው ጠላቶቻቸውን ያሸንፉ ነበር። ደክሞት በሚያሳርፍበት ጊዜ ደግሞ ይሸነፉ ነበር። በዚህ ምክንያት አሮንና ሆር እስኪመች ድረስ እጆቹን ደገፉት፣ እስራኤልም አሸነፉ። ዘጸአት 17 ቁጥር 12 እኛም በመስቀሉ ኃይል በአማልክ የሚመሰሉ አጋንንትን ድል እናደርጋለን። መሰረቷ ጉልላቷ አርሱ ነው ሙሽራዋም መስቀል ላይ የሞተው ዛሬም ነገም ያው ነው ለዘላለም አትንገሩን አዲስ ጌታ የለም አትንገሩን አዲስ ጌታ የለም። ስዕል የቤተ ክርስቲያን ስዕላት የተቀደሱ ናቸው። እግዚአብሔርን ለማምለክ የምንገለገልባቸው የቤተ መቅደስ ንዋያት ሁሉ በቅብአ ሜሮን ተቀብተው እንደሚቀደሱ ቅድስተ ቅዱሳንም እንደሚሆኑ ለሙሴ የነገረ እግዚአብሔር ነው። ዘጸአት 30 ከቁጥር 22 እስከ 38 የኪሩቤልንም ስዕሎች ሰርቶ በቤተ መቅደስ ውስጥ ከታቦቱ አጠገብ እንዲያስቀምጥ በዚያም ላይ አድሮ እንደሚያነጋግረውም ነግሮታል። ዘጸአት 25 ከቁጥር 18 እስከ 22 ሙሴም ወደ መገናኛው ድንኳን እርሱን ወይም እግዚአብሔርን ለመነጋገር በገባ ጊዜ
በመስክሩ ታቦት ላይ ካለው ከስርየት መክደኛ በላይ ከኪሩቤል ወይም ከስዕሎቹ መካከል ድምፁ ሲናገር ይሰማው ነበር። እርሱም ይናገረው ነበር ይላል ዘሁልቁ ምዕራፍ 7። ጠቢቡ ሰለሞን በእግዚአብሔር ፈቃድ ቤተ መቅደሱን በሰራ ጊዜ ስዕለ ኪሩብን ሰርቶ በቅድስተ ቅዱሳን አስቀምጧል። እግዚአብሔርም ወዶ ፈቅዶ ተቀብሎለታል። ሁለተኛ ዜና ምዕራፍ 7 ከቁጥር 11 እስከ 36። ለቤተ ክርስቲያን ስዕሎች መነሻ መሰረት ይህ የእግዚአብሔር ትምህርት ነው። አባቶቻችን ከቅዱሳን መጻሕፍት ያገኙትና በራእይ የተገለጠላቸውን በስዕል አስቀምጠውልናልና መጽሐፍ ቅዱስም የሚያስተምረን ይህንኑ ነው። ለምሳሌ ነቢዩ ኢሳይያስ እግዚአብሔር በንጉሥ አምሳል ከሱራፌል ጋር የተገለጠለትን መገለጥ በስዕላዊ መግለጫ ጽፎታል። ኢሳይያስ ምዕራፍ 6 ቁጥር 1 እስከ 3። ነቢዩ ሕዝቅኤልም እግዚአብሔር መንበሩን ከሚሸከሙ ኪሩቤል ጋር የተገለጠበትን መገለጥ በስዕላዊ መግለጫ ጽፎታል። ሕዝቅኤል ምዕራፍ 1 ከቁጥር 1 እስከ 28። ነቢዩ ዳንኤልም በበኩሉ ስለተገለጠለት መልአክ የጻፈው ጽሑፍ ስዕላዊ ነበር። ዳንኤል 10 ቁጥር 5። ቅዱስ ዮሐንስ ወንጌላዊ ደግሞ ሰማይም ተከፍቶ አየሁ፣ እነሆም አምባላይ ፈረስ የተቀመጠበትንም የታመነና እውነተኛ ነው ይላል። በጽድቅም ይፈርዳል ይዋጋልም፣ ዓይኖቹም እንደ እሳት ነበልባል ናቸው፣ በራሱ ላይም ብዙ ዘውዶች አሉ፣ ከእርሱም በቀር አንድ እንኳን የማያውቀው የተጻፈ ስም አለው፣ በደምም የተረጨ ልብስ ተጎናጽፏል፣ ስሙም የእግዚአብሔር ቃል ተብሏል። በሰማይም ያሉ ጭፍራዎች ነጭና ቀጭን የተልባ እግር ልብስ ለብሰው በአምባላዮች ፈረሶች ተቀምጠው ይከተሉት ነበር በማለት በራእይ የተገለጠለትን ጽፏል። ራእይ 19 ከቁጥር 11 እስከ 14። በቤተ ክርስቲያናችን ቅዱሳን ሰማዕታትን በፈረስ አስቀምጠን የምንስለው ለዚህ ነው። ቅዱሳን ስዕላት ምልክት ብቻ አይደሉም፣ ከስዕላቱ ባለቤቶች በረከት የሚገኝባቸው ናቸው። በመሆናቸውም ክብርና ስግደት የሚገባቸው ናቸው። መናፍቃን አውቀውትም ይሁን ሳያውቁት የእግዚአብሔርን ሥራ ከአጋንንት ሥራ ያሳንሳሉ። አጋንንት በጣዖታት አድረው በምስላቸው ይናገራሉ። የአውሬው ምስል ሊናገር እንኳን ለአውሬው ምስል የማይሰግዱትንም ሁሉ ያስገድላቸው፣ ለአውሬው ምስል ትንፋሽ እንዲሰጠው ተሰጠው ይላል። ራእይ 13 ቁጥር 8። ጌታችን በወንጌል በሐሰት ክርስቶስንን ነቢያትንን የሚሉ እንደሚመጡ ከተናገረ በኋላ ቢቻላቸውስ የተመረጡትን እንኳን እስኪያስቱ ድረስ ታላላቅ ምልክትና ድንቅ ያሳያሉ ብሏል። ማቴዎስ 24 ቁጥር 24። እንግዲህ ከሥልጣኑ የተሻረ ከማዕረጉ የተዋረደ ሰይጣን እንዲህ ካደረገ የእግዚአብሔር ቅዱሳን በስዕሎቻቸው ድንቅ ድንቅ ታምራትን አያደርጉም ማለት የሰይጣንን ሥራ ማስበለጥ የእግዚአብሔርን ሥራ ደግሞ ማሳነስ ነው። እኛ ግን እንደ ቅዱስ ዳዊት አቤቱ ድንቅ የምታደርግ አንተ ታላቅ ነህና እግዚአብሔር በቅዱሳኑ ላይ ድንቅ ነው እያልን እናመሰግነዋለን። መሰረቷ ጉልላቷ እርሱ ነው፣ ሙሽራዋም መስቀል ላይ የሞተው ዛሬም ነገ ጸበል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ገዳማት፣ አድባራትና አብያተ ክርስቲያናት ባሉበት ስፍራ ሁሉ የጸበል ቦታዎች አሉ። የቤተ ክርስቲያኒቱ ምዕመናን ብቻ ሳይሆኑ የእስልምና ተከታዮች ሳይቀሩ እየተጠመቁ ይፈወሳሉ። የውስጥ ደዌ የሆኑ ተሐድሶዎች ወይም የውስጥ መናፍቃን በፕሮቴስታንት አንደበት ሲነገር የኖረውን ክህደት እንደ አዲስ ተርታ ውሃ ነው እያሉ አያድንም ይላሉ። ህሙማን ሲፈወሱ በዓይናቸው እያዩ ይክዳሉ። መጽሐፍ ቅዱስ የሚያስተምረን ግን የእግዚአብሔር መንፈስ በውሃ ላይ እንደሚያርፍ ነው። ዘፍጥረት ምዕራፍ 1 ቁጥር 2። እንኳን ከደዌ መፈወስ የእግዚአብሔር ልጆች እንኳን የሆነው መንፈስ ቅዱስ ባረፈበት ውሃ ተጠምቀን ነው። ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም ይላል ዮሐንስ ምዕራፍ 3 ቁጥር 5። በብሉይ ኪዳን ዘመን ሶርያዊው ንዕማን በዮርዳኖስ ጸበል ተጠምቆ ከለምጹ ተፈውሷል። የተቀደሰውንም አፈር ወደ አገሩ ወስዶ ለአፈሩ ሲሰግድ ኖሯል። ይህንንም ያደረገው ነቢዩ ኤልሳዕን አስፈቅዶ ነው። ሁለተኛ ነገሥት ምዕራፍ 5 ከቁጥር 1 እስከ 19።
በወንጌል እንደተጻፈው በቤተ ሳይዳ ጸበል እየተጠመቁ ብዙ በሽተኞች ይፈወሱ ነበር። አንዳንድ ጊዜ የጌታ መልአክ ወደ መጥመቂያይቱ ወርዶ ውሃውን ያናወጠው ነበርና እንግዲህ ከውሃው መናወጥ በኋላ በመጀመሪያ የገባ ወይም የተጠመቀ ካለበት ደዌ ጤናማ ይሆን ነበር ይላል ዮሐንስ ምዕራፍ 5 ከቁጥር 1 እስከ 4። ጌታም አይነ ስውር ሆኖ የተወለደውን ብላቲና በምራቁ አፈሩን ጭቃ ካደረገ በኋላ በሰሊሆም ጸበል ተጠመቅ ብሎታል። ስለሆነም ሄዶ ታጠበ ወይም ተጠመቀ እያየም መጣ ይላል ዮሐንስ ምዕራፍ 9 ከቁጥር 1 እስከ 7። የመስቀል ነገር ሲነሳ እንጨት ነው፣ የጸበል ነገር ሲነሳ ውሃ ነው፣ የስዕል ነገር ሲነሳ ወረቀት ነው፣ ጨርቅ ነው ማለት የእግዚአብሔርን ኃይል መካድ ነው። የሙሴ በትር እንጨት ብትሆንም እግዚአብሔር ኃይሉን አሳድሮባት ባህር እስከ መክፈል ድረስ ብዙ ተአምራትን አድርጋለች። ዘጸአት ከምዕራፍ 4 እስከ 14። የአሮን በትር የደረቀ እንጨት ብትሆንም የእግዚአብሔር ኃይል አድሮባት በቤተ መቅደስ ውስጥ ለምልማ አበባ አፈርሳ ተገኝታለች። ዘሁልቅ ምዕራፍ 17 ቁጥር 8፣ ዕብራውያን 9 ቁጥር 4። የኤልሳ መጎናጸፊያ ጨርቅ ብትሆንም የእግዚአብሔር ኃይል ስላረፈበት የዮርዳኖስን ወንዝ ሁለት ጊዜ ከፍላለች። ሁለተኛ ነገሥት ምዕራፍ 2 ቁጥር 7። የኤልሳ ማሰሮና ጨው የእግዚአብሔር ኃይል ያደረበት በመሆኑ መርዛማው የኢያሪኮ ውሃ ተፈውሷል። ሁለተኛ ነገሥት ምዕራፍ 2 ቁጥር 19። ከነቢያት ወገን ሚስቶች የሆነች ባሏ የሞተባት ሴት የዘይት ማሰሯ ስለተባረከላት እንደ ውሃ ምንጭ ሆኖላታል። ሁለተኛ ነገሥት ምዕራፍ 4 ከቁጥር 1 እስከ 7። የኤልሳ የእንጨት ቅርፊት የእግዚአብሔር ኃይል አድሮበት ከዮርዳኖስ ባህር ውስጥ ብረቱን አውጥቷል። ሁለተኛ ነገሥት ምዕራፍ 6። የጌታችን ኢየሱስ ክርስቶስ ልብስ ጨርቅ ቢሆንም 12 ዓመት ሙሉ ደም ይፈሳት የነበረች ሴት ድናበታለች። እነሆም ከ12 ዓመት ጀምሮ ደም የሚፈሳት ሴት በኋላው ቀርባ የልብሱን ጫፍ ብቻ የዳሰስኩ እንደሆነ ድናለው ትል ነበረችና፣ ኢየሱስም ዞር ብሎ አያትና ልጄ ሆይ አይዞሽ፣ እምነትሽ አድኖሻል አላት ይላል። የሚያስፈልገው ማመን ብቻ ነው። በመሆኑም እምነታችን ፍጹም ነው። ቅዱስ ጴጥሮስ በአካሉ ጥላ እንኳን ይፈውስ ነበረ። የሐዋርያት ሥራ ምዕራፍ 5 ቁጥር 15። ምእመናን ከቅዱስ ጳውሎስ ልብስ እየቆረጡ በመውሰድ በጨርቁ እየተዳሰሱ ይፈወሱ ነበር። አጋንንትም እየጮሁ ይለቁ ነበር። እንግዲህ ልቡና ላለው ይህ ከበቂ በላይ ነው። የእግዚአብሔር ቸርነት፣ የድንግል ማርያም አማላጅነት፣ የቅዱሳኑ ተራዳይነት አይለየን። ወስብሐት ለእግዚአብሔር፣ አሜን። ሁልላቱ አርሶ ነው ሙሽራዋም መስቀል ላይ የሞተው ዛሬም ነገም ያው ነው ለዘላለም አትንገሩን አዲስ ጌታዬ።